ስለሚገባን እንቅልፍ ስለሚገባን እረፍት ስለሚገባን ደስታ ስለሚገባን እንተዋለን ብያቸዋለሁ። ስለዚህ ይቅርታ ምናደርገው እየረሳን ሳይሆን እየተውን። ይቅርታ መርሳት የሚመስላችሁና ልረሳው አልችልም የምትሉ ሰዎች ከዛሬ ጀምሮ ይቅርታ ማለት መርሳት አለመሆኑን ነገር ግን ፈቅዶ ወዶ ምህረት መስጠት ምህረት ማድረግ መሆኑን ተገንዝባችሁ አሳባችሁን አመለካከታችሁን እንድትቀይሩ በዋናነት ለራሳችሁ ሰላም ለራሳችሁ ደስታ ለራሳችሁ ወደፊት መጓዝ መሰረት መሆኑን አውቃችሁ ይቅርታ እንድታደርጉ እጠይቃችኋለሁ። ማፍረስ በአንድ ወቅት አንድ ነገር ገጠመኝ። አንድ ወዳጄ አንድም ቀን በህይወቱ ኖ ብሎ አያውቅም። እሺ እንደዚህ አዎ ይሄ ልብስ ያምራል? አዎ በጣም ያምራል። ይሄ ልብስ ያስጠላል አይደል ሲል አዎ ትንሽ ያስጠላል። የማይጥም ምግብም ተሰጥቶት በልቶ አዎ ቆንጆ ነው በጣም ይጣፍጣል ጥሩ ምግብ ነው ይላል። የሚጣፍጥም ምግብ ከሰጣችሁት በልቶ ጥሩ ነው ይላል። ማንንም ማስቀየም ከማንም ጋራ መነቃቀት አይፈልግም። ብቻ እናንተ ቀድማችሁ መንገድ ስጡት። ይሄ ልብስ ያምራል አይደል በሉት አዎ ያምራል በጣም ነው የሚያምረው ይላችሁ። የልብስ አያምርምም ካላችሁት እንደዛው። በኋላ አንድ ቀን ድንገት እውነተኛ ማንነት ይሄ ነው ወይ? እኔ ሁሌ የሚጠይቁኝን ሰዎች እውነት ነው ልክ ነው እንዲህ ነው ይያልኩኝ እስከ መቼ ነው የምኖረው? እስቲ በትክክል እውነተኛ ማንነት የለው ብሎ ሲል በጣም ብዙ ጊዜ የውሸት ነው የኖረው። የሳለው ምናባዊ ማንነት እንጂ እውነተኛ ማንነት አይደለም። በኋላ ጧት ተነሳና ምግብ ቀርቦለት እንደጎረሰ እንዴ ይሄ ምግብ ዛሬ ምድረው ጨው በስቶበታል አለ። ቤት ውስጥ በጣም ነው የደነገጡት። ሲሉት ጨው በስቶበታል ይሄንን አልበላም ማለት ተወጣ። ተቀየሙት። ልክ ቢሮ በር ላይ ደርሶ መኪናውን ክላክስ ሲያደርግ ጥበቃው በር ላይ አልነበሩ ርቀው ሄዶ ቆሟል። ከዛ መጣና ልክ በሩን ሲከፍትለት ጠራውና ይሄ የቢሮ መግቢያና መውጫ ሰዓት ነው። አንተ እኮ በዚህ ሰዓት መሆን ያለብህ እዚህ በር ላይ ነው። ምንድነው የምትሰራው እዛ ጋር? ጥበቃው በጣም ደነገጠ። እንዴ ይሄ ሰው እስከዛሬ የትም ቢሆን እኮ ምንም አይለኝም ዛሬ ለምንድነው እንደዚህ የሚለኝ? እንደገባ ጻፊው አልገባችም። ስልኩን አነሳና ደወለለት። ስንት ሰዓት ነው አላት። ለ3 5 ጉዳይ ታዲያ በሂሳብ ቢሮ አይገባም? እኔ 2 ተኩል እኮ ነው ቢሮ መግቢያ። የትናንቱን ወረቀት ፈልግ ያለው የለም አሁን ባስቸኳይ ተሎ ድረሻል። ጻፊውም አኮረፈች። እስከ ዛሬ ድረስ ይሁን በፈለግሽው ግቢ ብሎኛል ዛሬ ምንድን ነው እያለሽ ማለት ነው። ገባ ቢሮ ሲመለከቱ ጠረጴዛው ንጹህ አይደለም። ጽዳቷን አስጠራና ምንድን ነው ይሄ በትክክል አልተጸዳም ድጋሚ አጽጆአለት። ጽዳቷን ማኮረፈች። ቀኑን ሙሉ እየሄደ የሚሰማውን እውነተኛ ነገሩን መናገር ሲጀምር ያገኛቸው ሰዎች በሙሉ ተቀየሙት። ቀኑን ሙሉ አርቲፊሻል